ከአሁን በኋላ ጂሜል አካውንታችሁን በቀላሉ መጠለፉ አይችልም። ዩቱብ ቻናላችሁ በቀላሉ መጠለፍ አይችልም። እና ደግሞ ኢሜል አካውንታችን እንዴት በቀላሉ እንዳይጠለፍ ወይ ደግሞ ሰዎች እንዳይሰርቁብን እንዴት ማድረግ እንችላለን የሚለውን በግልጽ አሳያችኋለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የተከበራችሁ የረሻዳፕ የዩቲዩብ ቻናል የቤተሰቦች፣ ረሻ ነኝ ከረሻዳፕ የዩቲዩብ ቻናል። እና እንደተለመደውም ዛሬ አንድ ቪዲዮ እናያለን። ዛሬ ማሳያችሁ ዩቲዩብ ላይ ስራ ለምትሰሩ ልጆች በጣም አስፈላጊና የግድ ይህን ነገር መጠቀም አለባችሁ ብዬ ያሰብኩት ነገር ነው ማሳያችሁ ዛሬ ማለት ነው። ያው የግድ ተጠቀሙ ስላችሁ መጠቀም ሳይሆን እናንተ ከፈለጋችሁ መጠቀም ትችላላችሁ፣ ካልፈለጋችሁ መተው ትችላላችሁ። ግን ይህን ብትጠቀሙት በጣም አሪፍ ነው ብዬ አስባለሁ። እሱ ምንድን ነው? አሁን ለምሳሌ በዚሁ ቅርብ ጊዜ ጀምሮ በጣም ኢሜሎች እየተሰረቁ ነው፣ ወይ ደግሞ ዩቱብ ቻናል በጣም እየሰረቀ ነው ያለው። እና ያ እንዳይደረግ ያን ኢሜል ከእናንተ ውጭ ማንም ሰው እንዳይጠቀመው ማድረግ ትችላላችሁ። እሱንም እንዴት ማድረግ እንዳለብን አሳያችኋለሁ። እና ያው እነሱም ማለትም ደግሞ ዩቱብ ወይ ደግሞ ጂሜል አካውንት ያላችሁ ሰዎች ካላችሁ፣ ወይ ደግሞ ዩቱብ የሚጠቀሙ ሰዎች ካላችሁ ይህን ነገር መጠቀም አለባችሁ ቢያስባለሁ። ምክንያቱም ማንኛውም ሰው የእናንተን ኢሜል ሆነ ኢሜሉንም ፓስወርዱንም ለሰው ስትሰጡ በዛ ኢሜልና ፓስወርድ ሎጊን አድርጎ ሲገባ ማንኛውም ሰው ሎጊን አድርጎ ሲገባ ፓስወርድ ወይ ደግሞ ኮድ 6-ዲጂት ኮድ ይጠይቀዋል። እሱም የሚገባልን በሲም ካርዳችን ነው፣ በሲም ካርዳችን ነው የሚገባልን። አብዛኞቻችሁ ልታውቁ ትችላላችሁ፣ ግን የማታውቁ ካላችሁ ይህ ነገር መጠቀም አለባችሁ ማለት ነው። ያው ይህም ከቅርብ ጊዜ አንስቶ እነሱም ማለትም ደግሞ ጉግል ካምፓኒ ወይ ደግሞ የዩቲዩብ ካምፓኒ ሆነ ሁለቱም ሪኮመንድድ ያደርጉ ነው ወይ ደግሞ ይህን ነገር እንድንጠቀመው በጣም እየገፋፉ ነው ማለት ነው። በተለያዩ ነገሮች እያሳወቁን ነው። ያው አብዛኞቻችሁም ውስጥ መስመር ልካችሁልኛል። እሱም እንዴት እንደሆነ በቀላሉ እዚህ ጋር በፒክቸር ላሳያችሁ። የዚህ አይነት ምልክት ለአብዛኞቻችሁ ማለት ስለ ለአብዛኞቻችሁ ብቻ ሳይሆን ለሁላችሁም ተልኮላችኋል። ያው አብዛኞቻችሁ ላታያት ትችላላችሁ፣ ግን ያያችሁ ሰዎች ካላችሁ በውስጥ መስመር ያው እንደላካችሁልኝ እንደዚህ አይነት ነገር ነው የመጣላችሁ ማለት ነው። ያው ይሄም ባጭሩ ለማስረዳት ያክል ኢሜላችሁን ወይ ደግሞ የዩቲዩብ ቻናላችሁ እንዴት መጠበቅ አለባችሁ የሚል ወይ ደግሞ የዩቲዩብ ቻናላችሁ ማንም ሰው ከእናንተ ውጪ እንዳይገባ ለማድረግ ይህን ነገር ተጠቀሙ ነው የሚለው። እሱንም እንዴት መጠቀም እንዳለብን እናያለን ማለት ነው። ያው ይህን ነገር ስናደርግ ማሟላት ያለብን ነገሮች አሉ፣ የግድ ሊኖራቸው የሚገባ ማለት ነው። አብዛኞቻችሁ ይህን ነገር ወይ ደግሞ ሳታቁም ሆነ አውቃችሁ ይህን ነገር ስትጠቀሙት ቻናላችሁም ሆነ ዩቱባችሁ ተበልቶ ሊቀር ይችላል። ምክንያቱም እንዴት ነው አሁን ለምሳሌ አንድን የዩቱብ ቻናልም ሆነ ጂሜል አካውንት ስትከፍቱ ያለ ሲም ካርድ የከፈታችሁ ሰዎች ካላችሁ ይህን ነገር መጠቀማችሁ። ምክንያቱም ይህን ነገር ስራ ላይ ስናውለው ወይ ደግሞ አሁን ለምሳሌ ይህን ነገር ስትጠቀሙ ምንድን ነው ሲም ካርድ ሊኖራችሁ ይገባል። ወይ ደግሞ አሁን ለምሳሌ የእናንተ ኢሜል በሲም ካርድ የተከፈተ መሆን አለበት ግድ ማለት ነው። ምክንያቱም ኮድ ሲልኩላችሁ አሁን ለምሳሌ እናንተ በየትኛውም ስልክ በየትኛውም ሰዓት በየትኛውም ቦታ ሆናችሁ ኢሜልና ፓስወርዳችሁን ከታችሁ ሎጊን ስትሉ 6-ዲጂት ኮድ ይላካል። በዛ ሲም ካርድ የሚላከው ኮድ ነው እናንተ ላይ የሚጠይቃችሁ ቦታ ላይ ከታችሁ 6ቱን ዲጂት ሞልታችሁ ሎጊን ብላችሁ መግባት የሚችሉት ማለት ነው። እና ያው እንደነገርኳችሁ ሲም ካርድ ሊኖራችሁ ግድ ይላል ማለት ነው። ሲም ካርድ የሌላችሁ ሰዎች ካላችሁ ይህ ነገር ባትጠቀሙ እመክራለሁ። ምክንያቱም ፓስወርዱና ኢሜይሉን ሎጊን አድርጋችሁ ስትገቡ ኮዱ የሚላከው በሲም ካርዱ ስለሆነ ሲም ካርድ ከሌላችሁ ግን ይህ ነገር ባትጠቀሙ ታሪፍ ነው። ምክንያቱም ኢሜይላችሁ በዛው ጠፍቶ ሊቀር ይችላልና ምክንያቱም ኮዱ የሚላከው ስም ካርድ ስለሆነ። እንደዚሁም ሪከቨሪ ኢሜል ያላችሁ ካላችሁ ወይ ደግሞ በኢሜልም ኮዱ 6-ዲጂቱ ኮድ በኢሜልም ሪከቨሪ ኢሜል ከታችሁ በዛ ኢሜል እንዲላክላችሁ ማድረግ ትችላላችሁ። ግን እኔ የምመክራችሁ ሲም ካርድ በሲም ካርድ የከፈታችሁ ሰዎች ወይ ደግሞ በሲም ካርድ የተከፈተ ጂሜል አካውንት ቢሆን አሪፍ ነው ብዬ አስባለሁ። ያው እሱን እንዴት እንደሆነ አሳያችኋል ማለት ነው። እሺ ወሬ ያበዛውባችሁ እና ስቴፕ ቬሪፋይ ላይ ስንገባ ያው እዚህ ጋር እንደምትመለከቱት ክሮም አፕሊኬሽን ነው የምናገኘው። በኮምፒውተር የምጠቀሙ ሰዎች ካላችሁ በክሮም በማንኛውም ብሮዘር ገብታችሁ በቀላሉ ስቴፑን ማጀመር ስላላችሁ፣ ግን እኛ ስልክ በስልክ የምንጠቀም ሰዎች ካለን ክሮም ላይ እንገባለን። እናም ደግሞ እዚህ ጋር ክሮም ላይ እንገባ እናሳያችኋለሁ። ያው ስልካችሁ ክሮም አብዛኞቹ ሰዎች ታውቁታላችሁ ቢያስባለሁ ይህን አፕሊኬሽን። ስለዚህ አፕሊኬሽኑን ክሮምን እንከፍተዋለን። እሺ ስትከፍቱ እንደዚህ ይመጣላችኋል። ከዛ እዚህ ሰርች ማድረጊያው ላይ www.youtube.com ብላችሁ
ወይ ደግሞ ጂሜል ላይ አካውንታችሁን ከየትኛውም የጉግል አካውንት ጋር ታገናኛላችሁ፣ ጂሜላችሁ ማለት ነው። ጂሜላችሁን ከሞላችሁ በኋላ እዚህ ጋር እናንተ ፕሮፋይል ይመጣል። ፕሮፋይሉን አንዴ ስነኳለን። ልክ ስነኩት እዚህ ጋር ኢሜላችሁን እናንተ ያሳያችኋል ማለት ነው። እንደዚህ ይመጣላችኋል። ከዛ እዚህ ጋር ማናጀር ዩል ጉግል አካውንት የሚል አለ። እሱን ነክታችሁ መግባት ትችላላችሁ። እሱንም እንዴት ነው ለምንድን ነው የምጠቅሙ? ሲም ካርድ አሁን የእናንተ የተከፈተው የእናንተ ኢሜል የተከፈተው በሲም ካርድ ነው ወይስ አይደለም የሚለውን ቼክ ለማድረግ ነው። ምክንያቱም እሱን ቼክ ማድረግ አለባችሁ በኋላ ኢሜል ጂሜል አካውንታችሁ በዛው ጠፍቶ እንዳይቀር ማለት ነው። ምክንያቱም ያው ኮዱ ቅድም እንደነገርኳችሁ ኮዱ የሚላከው በሲም ካርድ ስለሆነ ጂሜል አካውንታችን ሲም ካርድ አለው የለውም የሚለውን ቼክ እናድርግ ማለት ነው። www3 ማለት ነው። ከዛ ዶት ጉግል ጉግል ዶት ኮም ለሰርች እናደርጋለን። ከዛ ሰርች ስናደርግ እንደዚህ ይመጣልናል። ከዛ እዚህ ጋር የእናንተ የፕሮፋይል ምልክት አለች እዚህ ጋር። እሺ በኮምፒውተር ሳይዝ ስላደረኩት ነው። እኔ እዚህ ጋር እንደምትመለከቱት የኢሜላችሁን የጂሜላችሁን ፕሮፋይል አንዴ እነኳለን። ከዛ ልክ እሱን ስትነኩት እንደዚህ እዚህ ጋር ይመጣላችኋል። ሶሪ። እሺ እንደዚህ ይመጣላችኋል። ያው እንደ ቅድሙ ማናጅ ዩር ጉግል አካውንት የሚል ይመጣላችኋል። እሱን አንዴ ክሊክ እንለዋለን። እሺ ያው ይሄ የሚጠቅመው ቅድም እንደነገርኳችሁ ሲም ካርዱን ቼክ ለማድረግ ነው። እሺ ወደ አግድም እዚህ ጋር እንመጣለን። አግድም እናደርገዋለን። ሶሪ። ከዛ እዚህ ጋር ሲኩሪቲ የሚለውን እዚህ ጋር እነካዋለን። ከዛ ወርታች ወረድ እንላለን። ያው እዚህ ጋር እንደምትመለከቱት ሪከቨሪ ፖን የሚል ነው። እዚህ ጋር እንደምትመለከቱት ቁጥር ያለ ማለት ነው። የኔ ቁጥር እዚህ ጋር አለ ማለት ነው። ስለዚህ ይሄ የግድ ሊኖረው ይገባል ማለት ነው። የእናንተ ሲም ካርድ እዚህ ጋር ከጂሜላችሁ ጋር ኮኔክት የሆነ መሆን አለባት ማለት ነው ጓደኞች። ምክንያቱም ኮኔክት ካልሆነ ቅድም እንደነገርኳችሁ ቻናላችሁ ጠፍቶ ሊቀር ይችላል ማለት ነው። እሺ ምን ላይ ነው የምንገባው? ከፈለጋችሁ ዩቱብ ላይ መግባት ስላላችሁ፣ ከፈለጋችሁ ደግሞ ቴሌግራም ቻናል ላይ መግቢያውን ሊንክ ወይ ደግሞ ወደ ዩቱብ ስቱዲዮ መግቢያውን ሊንክ አስቀምጥላችኋለሁ። በቀላሉ ገብታችሁ ቴሌግራም ላይ ሊንኩን ስትነጉት ወደ አሁን ማሳያችሁ ዌብሳይት ላይ እንገባለን። እሺ ዩቱብ እነካዋለሁ። በቀላሉ www.youtube.com ላይ ከጻፋችሁ በኋላ እንደዚህ ያስገባችኋል ወደ ዩቱብ። እሺ ልክ ወደ ዩቱብ እንደዚህ እንገባለን። ከዛ ሲን ሶስት ነጠብጣ ምልክቷን አንዴ እነካትና ወደታችን እናወርደዋለን እዚህ ጋር። ከዛ እዚህ ጋር ዲስክቶፕ ሳይዝ የሚለውን እንቀይረዋለን፣ ራይት እናደርጋታለን። ከዛ ወደ ኮምፒውተር ሳይዝ ይቀይርልናል። እሺ እንደዚህ ይመጣልናል። ዙሚን እናደርገዋለን። እሺ ዙሚን እናደርገዋለን። እሺ ዙሚን እናደርገውና እዚህ ጋር የፕሮፋይላችን የቻናላችን ፕሮፋይል አንዴ እነካዋለን። ልክ እንደዚህ ይመጣልናል። ከዛ ምንድን ነው የምናደርገው? እዚህ ጋር ዩቲዩብ ስቱዲዮ የምትላለች እዚህ ጋር እንደምታዩት መግቢያው ማለት ነው። ያው የኔን ስቴፕ ማሳያችሁ ግልጽ ነገር ላሳያችሁ ስለፈለግኩ ነው። ዩቲዩብ ስቱዲዮ የሚለውን አንዴ እነካዋለን። ያው ይህን ስናደርግ ዩቲዩብ ላይ ለምሰሩም ለማሰሩም ይሆናችኋል። ይሄ ምንም ችግር የለውም። እሺ ጓደኞች፣ ያው ወደ ዩቲዩብ ስቱዲዮ ገባን ማለት ነው። እንደዚህ በቀላሉ መግባት ትችላላችሁ። ከዛም በሁለጣታችን ትዙትና ዙም እናደርገዋለን። እሺ በሁለጣታችን ዙም እናደርገዋለን። እሺ ከዛ ያው ቅድም ፎቶ ላይ ያሳያችሁን እሺ ቅድም በፎቶ ያሳያችሁን ምልክት እዚህ ጋር እንደምትመለከቱት ይኸው እንደዚህ ይመጣላችኋል ማለት ነው። ከዛ ይኸው እዚህ ጋር ጌት ስታርትድ የሚለውን አንዴ ክሊክ እንለዋለን፣ አንዴ እነከዋለን። በቀላሉ ቅድም ማሳያችሁ ጉግል ሲኩሪቲ ሲስተም ላይ ገብተን መንካት እንችላለን፣ ግን ያው ቀላሉ ስቴፕ በቀላሉ እሱን ስትነኩት ወደዚህ ስለሚያስገባችሁ ብዬ ነው። እሺ ጓደኞች፣ ያው እንደዚህ ይመጣልናል። ከዛ ያው እዚህ ጋር እንደምትመለከቱት እዚህ ጋር ከላይ በኩል እንደምናየው ቱ ስቴፕ ቬሪፊኬሽን የሚለው ይህም ማለት ሁለት ስቴፕ ብቻ በመንካት ያን ስራውን እንዲሰራ ፍቃድ እንሰጠዋለን ማለት ነው። እሺ እዚህ ጋር ታች በኩል ስንወርድ እዚህ ጋር እንደምትመለከቱት ጌት ስታርትድ የሚል አለ። እሱን አንዴ እነካዋለን። ያው ለሁላችንም አንድ አይነት ነገር ነው የሚመጣለን። ስለዚህ እዚህ ጋር ምልክቷን በሰማያዊ ምልክት አለችዋን እሷን አንዴ ክሊክ እናታለን። እሺ እዚህ ጋር አካውንታችሁን ፓስወርዳችሁን ደግማችሁ ሙሉ ይላል እዚህ ጋር እንደምትመለከቱት። ያው ይሄ ማለት ያው እናንተ ወይ ደግሞ ይሄ አካውንት የእናንተ ለመሆኑን አረጋግጡ ነው የሚለው። ስለዚህ ፓስወርዱን እንሰጠዋለን ማለት ነው፣ ወይ ደግሞ የእናንተን ፓስወርድ ትሞላላችሁ ማለት ነው። እሺ ሞልተን ከጨረስን በኋላ ፓስወርዱ ስህተት መሆን ለመሆኑን እችን በመንካት ቼክ ማድረግ እንችላለን። ከዛ ቼክ ካረጋችሁ በኋላ ኔክስት እንለዋለን። ትንሽ እንጠብቀዋለን።
እሺ የምትጠቀሙበትን ስልክ እዚህ ጋር ያሳያችኋል። እናንተ የምትጠቀሙበትን ስልክ ማለት ነው። ያው እዚህ ጋር እንደምትመለከቱት ሳምሰንግ ጋላክሲ ግራንድ ፕሪሚየም ፕላስ ነው የሚለው፣ ወይ ደግሞ እኔ የምጠቀምበትን ስልክ ማለት ነው። ያው ይሄ ማለት እኔ የምጠቀም ስልክ ወይ ደግሞ እናንተ የምትጠቀሙበትን ስልክ ወይ ደግሞ ዲቫይስ እዚህ ጋር ያሳያችኋል ማለት ነው። በኮምፒውተርም ከሆነ እንደዚያው ያሳያችኋል። ከዛ እዚህ ጋር ከስር በኩል እዚህ ጋር እንደምትመለከቱት ትሬድ ናያው ነው የሚለው፣ ወይ ደግሞ ቀጣዩን ስቴፕ ለመሄድ ነው። እሺ እሱን እነካዋለን፣ አንዴ ክሊክ እንለዋለን እሱን። እሺ ያው እንደዚህ አይነት ነገር ይመጣልናል። ትንሽ እንጠብቀዋለን። ይሁን የራሱ ሲስተሙ ኮድ የሚሰጠን አለ። እሺ ያው እናንተ መሆና ለመሆናችሁን ለማረጋገጥ ነው እንደዚህ የሚመጣው። ስለዚህ የስ እንለዋለን። የስ የሚለውን እነካዋለን እዚህ ጋር። እሺ ሳይን ኢን አፕሩቭ ምናምን የሚለው ስለዚህ ፍቃድ ይሰጠን ነው። እሺ ልክ እንደዚህ ይመጣላል ማለት ነው። የስ እንለው ወይ ደግሞ ስልካችን ላይ የሚልኩት ኮድ አለ። እሱን ወይ ደግሞ እናንተ መሆናችሁን አለመሆናችሁን የሚያረጋግጥ ነው ማለት ነው። ስለዚህ የስ ካላችሁት በኋላ እነዚህ ይመጣላችኋል። ከዛ እዚህ ጋር እንደምትመለከቱት የስልክ ቁጥራችሁን ወይ ደግሞ ኢሜይሉ የተከፈተበትን ስልክ ቁጥር እዚህ ጋር ያመጣል። ካሉንም ደግሞ እዛ ላይ ተሞላውን ካላመጣም እናንተ ሙሉ እዚህ ጋር ትመርጣላችሁ። እዚህ ጋር ደግሞ ሲም ካርዱን ትሞላላችሁ ማለት ነው። ከዚህ ጋር ከስር በኩል ቴክስት ሚሴጅ የሚል አለ፣ ፎን ኮል የሚል አለ። እዚህ ጋር ቴክስት ሚሴጅ ማለት ልክ ፓስወርድና ኢሜይላችሁን ሞልታችሁ ሎግን ብላችሁ በገባችሁ ቁጥር ቴክስት እንዲላክ ነው። እዚህ ጋር ደግሞ ፎን ኮል የሚለው ደግሞ በየፓስወርድና ኢሜይላችሁን ሞልታችሁ ስትገቡ ደውሎ ኮዱን እንዲናገሩ ከፈለግን ነው ማለት ነው ይህን ምን ሞላው። ስለዚህ ቴክስት ሚሴጅ የሚለውን እንመርጣለን። ያው ቴክስት የሚለው ሚሴጅ የሚለውን ይሻለናል። ስለዚህ ከሎታኑ ከመርጣችሁ በኋላ ያው የእናንተ ምርጫ ነው። እኔ ቴክስት ሚሴጅ የሚለውን መረኩ። እሱን አንዴ ያው ራሱ ይነካል። ከዛ ሴንድ የሚለውን አንዴ እነኳዋለን። ሴንድ የሚለውን እሺ ልክ ሴንድ የሚለውን ስትነኩት እዚህ ጋር ኮድ ይላካል በሲም ካርዳችሁ ማለት ነው። አሁን ሲም ካርድ ላይ ኮድ እየተላከ ነው ያለው። ይሄው ኮዱ ገብቷል። ጉግል የሚል ነው ኮዱ ማለት ነው። ስለዚህ እዛ ላይ በሚሴጅ የላኩልን ኮድ አምተን እዚህ ጋር እንሞላለን። እዚህ ጋር ኢንተር ዘ ኮድ የሚል አለ። እዚህ ጋር ደግሞ ኮንፈርም ዘ ኢት ኢዝ ወርክስ የሚል ነው፣ ወይ ደግሞ መስራት ለመስራቱን ቼክ ለማድረግ ነው። ኮዱን እንሞላለን። እሺ ኮዱን ከሞላን በኋላ ዙም ኢን እናጠብ ሆነ ወደ ጎን ኔክስት የሚለው መንካት እንችላለን። እዚህ ጋር ኮዱን ከዘገየ ኮዱ ሳይገባ ከቀረ እዚህ ጋር ደግማችሁ ሪሴንድ የሚለውን በመንካት ኮዱን ደግሞ እንዲልኩ ማድረግ እንችላለን። እሺ ወደ ጎን እንመጣና ደግሞ እዚህ ጋር ኔክስት የሚለውን እነካዋለን። ኔክስት የሚለውን እነካዋለን አንዴ። እሺ እሺ ያው እንደዚህ ከመጣ ኮዱ ልክ አይደለም እንደማለት ነው። ስለዚህ ገብታችሁ ኮዱን ቼክ ታደርጋላችሁ። እሺ ሶሪ ኮዱ ልክ አይደለም። ስለዚህ ኮዱን በስተክል እናስገባለን። በስተክል ካላስገባችሁ ትሪ አገኝ ነው ፕሊስ ትሪ አገኝ ነው የሚላችሁ። ስለዚህ ኮዱን ካስገባችሁ በኋላ ኔክስት እንለዋለን። እሺ ይኸው ጨርሰን ማለት ነው። እንደዚህ መመሪያዎችን እዚህ ጋር ያመጣላችኋል። ተርን ኦን ቱ ስቴፕ ቬሪፊኬሽን የሚለው ወይ ደግሞ ያው ተከፍቷል እንደማለት ነው። ከፈቶት ነው የሚላችሁ። ስለዚህ እንከፍቷለን እዚህ ጋር ተርኖን የሚለውን ኢሜይላችሁ እዚህ ጋር አለ። ከፊት ለፊቱ ከኢሜይሉ ፊት ለፊት ደግሞ እዚህ ጋር የስልካችሁ የዲቫይሱ ስም ወይ ደግሞ የስልካችሁ ስም ተጠቅሶ ታገኙታላችሁ ማለት ነው። እዚህ ጋር ተርን ኦን የሚለውን አንዴ እነካዋለን። ይሄም ማለት ስራውን እንዲጀምር ወይ ደግሞ ስራውን እንዲጀምር ፍቃድ ነው የሚጠይቀን። ስለዚህ እንሰጠዋለን። ተርን ኦን የሚለውን አንዴ እነካለን። ያው እሺ እንደማለት ነው። ትንሽ እንጠብቀዋለን። እሺ ያው እንደዚህ ይመጣልናል ማለት ነው። አሁን ማለት ጨርሰናል ማለት ነው። መውጣት እንችላለን። ከፈለጋችሁ ይሄን ስቴፕ ካልፈለጋችሁት በየትኛውም ሰዓት መዝጋት ትችላላችሁ። እሱም እዚህ ጋር ተርን ኦፍ የሚል አለ። እሱም በመንካት ተርን ኦፍ ወይ ደግሞ ካልፈለጋችሁት ተርን ኦፍ የሚለውን በመንካት መዝጋት እንችላለን ማለት ነው። ይህን ስራ ማቋረጥ እንችላለን። ያው ይህም ባዘጉት አሪፍ ነው ብዬ መክራቸዋለሁ። ምክንያቱም በየትኛውም ሰዓት ሆነ ማንም ሰው በቀላሉ ሀክ ሊያደርገው አይችልም። ምክንያቱም ኮዱ በሲም ካርዳችሁ ነው የሚላከው። የቅድሙ 6 ዲጂት ኮዷ በሲም ካርዳችሁ ስለሚላክ አስፈላጊ ነው ብዬ አስባለሁ ጓደኞቼ። ያው እዚህ ጋር ዙም ስናደርገው እዚህ ጋር ቬሪፋይ ያደረግንበት ሲም ካርድ ያው እዚህ ጋር ቬሪፋይ ሆነዋል። ሲም ካርዳችን እዚህ ጋር ይጠቀሳል። የስልካችን ስም እዚህ ጋር፣ ሞዴሉ ደግሞ እዚህ ጋር ይጠቀስልናል። እና ይህን ካረግም በኋላ ምን የሚያሳስብ ነገር የለም። ዩቱብ ቻናላችንም እንደ በፊቱ ዝም ብሎ ሊሰረቃችንም ማለት ነው። እና አሪፍ ነው ብዬ አስባለሁ። እና ይህን ነገር ተጠቀሙት። የማጠቀሙ ሰዎች ካላችሁ ይህን ነገር መጠቀም አለባችሁ ብዬ አስባለሁ። እና እዚህ ጋር የሴቲንግ ምልክቷ የምታዩት ወርታችን ናንሽራ ስተውና
ጉግል አካውንት አፕዴት ነው የሚለው። እሱም ደግሞ ያው አፕዴት ተደርጓል ኢሜላችሁ እንደማለት ነው። ስለዚህ ጨርሰናል፣ መውጣት እንችላለን ማለት ነው። ጓደኞች እና እንደዚህ አድርጋችሁ ተጠቀሙ። ቀላሉ ደግሞ ወደ ዩቲዩብ ስቱዲዮ ሳትገቡ ምናምን የቅድሞቹን ስቴፖች መጠቀም ከፈለግን በቀላሉ መግባት እንችላለን። እሱም እንዴት ነው የምናደርገው? ጉግል ላይ እንገባለን። ቅድም ባሳያችሁ መሰረት ጉግል ላይ እንገባለን። ከዛ ፕሮፋይል ምልክቱን እንነካዋለን። እዚህ ጋር ማናጅ ዩር ጉግል አካውንት የሚለውን እንነካዋለን፣ በቀላሉ ለመግባት ከፈለጋችሁ ማለት ነው። ከዛ እዚህ ጋር ወደ ጎን እናንሸራትተዋለን። ከዛ ሴኩሪቲ የሚለውን እዚህ ጋር ሴኩሪቲ የሚለውን እንነካዋለን። ሶሪ ሴኩሪቲ የሚለውን እንነካዋለን እዚህ ጋር ሴኩሪቲ የሚለውን። ከዛ እንደዚህ ይመጣልናል። ከዛ ወርታች ስቶር እዚህ ጋር ቱ ስቴፕ ቬሪፊኬሽን የሚል አለ እዚህ ጋር እንደምትመለከቱት ማለት ነው። በቀላሉ ለመግባት ከፈለጋችሁ ማለት ነው። ልክ እሱን ስትነኩት ወደ ቅድሙ ወደ አስገባችሁ ስቴፕ ያስገባችኋል፣ በቀላሉ መግባት ከፈለግን ማለት ነው። እዚህ ጋር ፓስወርድ እንሞላና ወደ ቅድሙ ስቴፕ ያስገባችኋል ማለት ነው። ያው ወደ ዩቲዩብ ስቱዲዮ ሳትገቡ ማለት ነው። በቀላሉ አሁን ባሳያችሁ መንገድ ገብታችሁ ኦን ማድረግ እንችላለን ማለት ነው ጓደኞቼ። እና የዛሬ ቪዲዮ በጣም አሪፍ እንደሆነ ገምታለሁ። እና በዚህ ቪዲዮ ቅር ያላችሁ ነገር ካለ ወይ ያልገባችሁ ወይ ደግሞ ያልተብራራ ነገርም ካለ ኮሜንት ላይ አስፍሩልኝ፣ ወይ ደግሞ በቴሌግራምም ወይ ደግሞ በውስጥ መስመር ልተናገሩ እንችላላችሁ ማለት ጓደኞቼ። ያው ይሄ ኢሜል ያላችሁ ሁሉ መጠቀም አለባችሁ ብዬ ነው መመክራችሁ። ምክንያቱም ማንም ሰው በቀላሉ ኢሜላችሁን ወይ ደግሞ የዩቲዩብ ቻናላችሁን ሊሰርቃችሁ ወይ ደግሞ ሊጠልፎ አይችልም ማለት ነው። እና በውስጥ መስመር ጠይቃችሁ ልጆች ያው በዚህ መንገድ ማስተካከል ትችላላችሁ ማለት ጓደኞቼ። እና ይህን ቪዲዮ ከተመቻችሁ ላይክ ሼር ማድረጋችሁ እንዳትረሱ። ቅር ያላችሁ ነገር ካለ ኮሜንት ላይ ጻፉልኝ። እና ለቻናል አዲስ ሆናችሁ ካላችሁ ወይ ደግሞ በአጋጣሚ ይህን ቪዲዮ ያችሁ ካላችሁ ሰብስክራይብ ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። ቻው ጓደኞቼ።